ከአራት ወር ገደማ እስራት በኋላ ዛሬ በአራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት በዋለው ችሎት እነ እህተ ማርያም በዋስ እንዲለቀቁ ተወስኖላቸዋል። በሌላ ዜናም አርቲስት አጫሉ ሲገደል አብራው የነበረችው ላምሮት ከማል ዛሬ ፍርድ ቤት ቀርባለች። በሰኔ 22 ቀን 2012 ዓመተ ምህረት ከምሽቱ 3 ሰዓት አካባቢ በገላን ኮንዶሚኒየም አካባቢ አርቲስት አጫሉ ሁንዴሳ ሲገደል አብራው የነበረችው ላምሮት ከማል ዛሬ ፍርድ ቤት ቀርባለች። መርማሪ ፖሊስ ግለሰባዋ ከአርቲስት አጫሉ ግድያ ጋር ግንኙነት አላት ብሎ በመጠርጠሩ በቁጥጥር ስር አውሏት ምርመራ እያደረገባት መሆኑ ይታወቃል። ተጠርጣሪዋ ዛሬ በፌዴራል የመጀመሪያ ደረጃ አራዳ ተረኛ የጊዜ ቀጠሮ ችሎት ቀርባ ጉዳዩዋ ታይቷል። መርማሪ ፖሊስ የጂፒኤስ ቴክኖሎጂ ምርመራ ውጤትን እየተጠባበቀ መሆኑን ገልጾ በተጠርጣሪዋ እጅ ላይ የተገኘ የስልክ ልውውጥና የመልእክቶችን ማስረጃ እየመረመረ መሆኑን ለችሎቱ አስረድቷል። በርካታ ሰነዶችን መሰብሰቡንና ይህም በፖሊስ እጅ እንደሚገኝ ጠቅሶ የምርመራ መዝገቡን አቃቤ ሕግ ወስዶ እየተመለከተው መሆኑንም ጠቅሷል። ይሁንና ቀሪ የምርመራ ስራዎችን ለማከናወን ከብሔራዊ መረጃና ደህንነት አገልግሎት የሰነድ ማስረጃ ለመሰብሰብ ተጨማሪ ጊዜ ጠይቋል። ችሎቱ ከወንጀል ድርጊቱ ጋር ምን የሚያገናኛት ነገር አለ ብሎ መርማሪ ፖሊስን የጠየቀ ሲሆን መርማሪ ፖሊስ ለችሎቱ ብንገልጽ ማስረጃ ይሰወርብናል ብለን እናምናለን፣ ምርመራው በጥንቃቄ የሚከናወን ነው ሲል አስረድቷል። ተጠርጣሪዋ ላምሮት ከማል በበኩሏ ገዳዮቹን ከሰው መሃል ለይቼ አሳይቻለሁ፣ ፎቶም ተነስቻለሁ፣ የስልክ ምርመራው ከቴሌ ነው የሚመጣው፣ ትልቅ ተቋም ነው፣ ይህንን ማስረጃ ላጠፋ አልችልም፣ የእናቴና እህቴ ሆቴል ዝግ ነው፣ ስለዚህ ቤተሰቦቼ ስለተቸገሩ የዋስ መብቴን ፍርድ ቤቱ ያስጠብቅልኝ፣ በተፈለገ ሰዓት መቅረብ እችላለሁ ስትል የዋስትና ጥያቄ አቅርባለች። መርማሪ ፖሊስም ከብሔራዊ መረጃና ደህንነት አገልግሎት የተጠየቁ ማስረጃዎች እየተጠባበቅን ነው፣ ምርመራው በጥንቃቄ የሚከናወን መሆኑን ተከትሎ ተጨማሪ የምርመራ ጊዜ ይፈቀደልኝ ሲል ጠይቋል። ጉዳዩን የተከታተለው ፍርድ ቤቱም ምርመራውን አጠናቆ በቀጣይ የምርመራ ጊዜ መዝገብ ይዞ እንዲቀርብ የስድስት ቀናት ጊዜ ፈቅዶለታል። በተያያዘ ዜና ግንቦት 17 ቀን 2012 ዓ.ም በጥቁር አንበሳ ሆስፒታል የቤተ ሙከራ ክፍል ተማሪ ሃይማኖት በዳዳን በመግደል ወንጀል ተጠርጥሮ በቁጥጥር ስር የዋለውና የእምነት ክህደት ቃሉን ገድያለሁ ብሎ የሰጠው ደግነት ወርቁ በዚህ ችሎት በሌላ መዝገብ ቀርቧል። መርማሪ ፖሊስ በርካታ ሰነድ ማሰባሰቡን ገልጾ ከእሱ ጋር የተጠረጠረው ምህረቱ ሚጣ የተባለ ግለሰብ በኮቪድ-19 የህክምና ማቆያ እንደሚገኝ አብራርቷል። ከወንጀሉ ጋር ግንኙነት አላቸው በተባሉ የሆስፒታሉ የጥበቃ ሰራተኞች ላይ ምርመራ እያደረገ መሆኑን ጠቅሷል። ከቴሌ የተገኘው የስልክ ልውውጥ ሙያዊ ትንተና በመፈለጉ የሰነድ ማስረጃ እያሰባሰበ በመሆኑ ክስ ለመመስረት አስፈላጊ ናቸው የተባሉ ሰነዶች እያሰባሰበ እና በእጁ ላይ የተገኙ ቼክ፣ ጽሑፍና ፊርማ የመለየት ስራ እያከናወነ መሆኑን ጠቅሶ ተጨማሪ የምርመራ ጊዜ ጠይቋል። ተጠርጣሪው የሰብአዊ መብት ጥሰት ደርሶብኛል ብሎ ከዚህም በፊት ባቀረበው አቤቱታ ላይ የሰብአዊ መብት ኮሚሽን ተወካይ ቀርቦ እንዲያብራራ ታዞ የነበረ ሲሆን የቀረበው ተወካይ ትዕዛዙ ዘግይቶ ስለደረሰኝ በሌላ ቀን ሪፖርቱን እንዳቀርብ ሲል ተለዋጭ ቀጠሮ ጠይቋል። ተጠርጣሪው በበኩሉ ተደጋጋሚ ቀጠሮ መሰጠቱ አግባብነት የለውም ሲል ተቃውሟል። ጉዳዩን የተከታተለው ፍርድ ቤቱ መርማሪ ፖሊስ ምርመራውን አጠናቆ እንዲቀርብ የ10 ቀን ጊዜ ፈቅዷል። ተጻፈ በታሪኩ አዱኛ።